እሺ ይሄ ፐርሰናል ዳይሪ ፕሮጀክት ዴቨሎፕመንት ሁለተኛው ቪዲዮአችን ነው ምንድነው የምናደርገው previously ሆም ፔጁን ሰርተናል እና ናቪጌሽኖችን ሰርተናል ስለዚህ ይሄን ክሊክ ሳደርግ ሾው ዳይሪ ፎርም ይከፍታል ሰርች ዳይሪ ይከፍታል ሾው ኦል ዳይሪ ይሄን previous ቪዲዮ ላይ አይተናል አሁን ደግሞ ምንድነው የምናደርገው ሾው አድ ዳይሪ ላይ ዲዛይኖችን እንሰራለን ሰርች ላይም ሾው ኦል ላይም የፎርሞቹን እያንዳንዱን ፎርም ዲዛይኑን እንሰራለን አሁን እዚህ አድ ኒው ዳይሪ የሚለው ላይ ምንድነው እንዲሰራልኝ የምፈልገው ዳይሪ ሲመዘገብ ዴት እና ኮንቴንት አለው ስለዚህ ይሄንን በዛ መልክ ዲዛይን እናርገው ሌቨል ይሄን ቴክስት ፊልድ እናርገው ይሄ ቀን መመዝገቢያ ማለት ነው ከዛ ሌላ ደግሞ ሌቨል ፈልጋለሁ ይሄ ደግሞ ኮንቴንት የምጽፍበት ማለት ነው ስለዚህ ሰፋ ያለ ቴክስት ኤሪያ ነው የምፈልገው ማለት ነው እንደዚህ እናደርገዋለን እዚህ ጋር በተኖች አሉኝ ማለት ነው ሴቭ እና ይሄንን ኮፒ ፔስት አድርጌ ሴቭ እና ክሊር ማድረጊያ በተኖች አሉኝ ማለት ነው በዚህ በዳር በኩል እናርጋቸው ዲዛይናችን ይሄ ነው እስኪ ይሄንን ኔሙ LBL ዴት ነው ይሄ TXT ዴት ነው LBL ኮንቴንት ነው ይሄ TXT ኮንቴንት ነው ይሄ BTN ሴቭ ነው ደግሞ BTN ክሊር ቴክስታቸውን እንቀይር ቴክስታቸው ይሄ ዴት ኮለን አድርገበታለሁ ይሄኛው ኮንቴንት ኮለን ይሄ ቴክስቱን ባዶ እናደርጋለን የዚህኛው ቴክስት ሴቭ የዚህኛው ቴክስት ደግሞ ክሊር እንላለን ማለት ነው አንድ አድ ኒው ዳይሪ የሚባል ፎርም ዲዛይን አደረግን ማለት ነው ይሄንን በዚሁ መሰረት ደግሞ ሁለተኛውን ፎርም ዲዛይን እናደርጋለን እዚህ ቀጣይ ቪዲዮዎች ላይ እያንዳንዱን ፎርም እንደዚህ ዲዛይን ያደረግን እንሄዳለን ማለት ነው እናመሰግናለን ቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ በዛውም እቺን የደውል ምልክቷን ክሊክ አድርጓት ይሄ ማለት አዳዲስ ቪዲዮዎች እኛ ስንጨምር YouTube ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው እናመሰግናለን